Hello guys እንዴት ናችሁ ዛሬ ደግሞ ፎቶሲንተሲስ ነው ይዤላችሁ የመጣሁት ማለት ላይክ ከዩኒት 5 ያልተማርነው ፓርት ስለሆነ እሱን ብናነብ ብዬ ነው ያሰብኩት ማለት ነው ያው እንግዲህ photosynthesis የምንለው it's a process occurring plants in order to make their own food ማለት ነው ያው እንግዲህ photosynthesis ያው plants ላይ ነው occur የሚያደርገው እና is a series of plant biochemical process in which plants make their own food from inorganic molecule carbon dioxide and water እሱን ተጠቅመው በክሎሮፊል አማካኝነት እና በሰንላይት አማካኝነት ወደ ግሉኮስ የመቀየር ፕሮሰስ ነው ማለት ነው and photosynthesis involves a series of biochemical reaction በጣም ብዙ አይነት biochemical reaction ያካሂዳል ማለት እንደዚህ just carbon dioxide እና water ብቻ ተቀላቅሎ ወደ ግሉኮስ directly ወደ ግሉኮስ እና ወደ ኦክሲጅን directly አይቀየርም ማለት ነው በጣም ብዙ ፕሮሰሶችን ያካሂዳል ማለት ነው now for the convenience of our study let's clarify them into two major phases ማለትም ወደ ሁለት major phase እንከፍላቸዋለን እነዚህ ነገሮች የመጀመሪያው like photosynthesis ሲካሄድ ሁለት አይነት ፌዝ ናቸው ያሉት ማለት ነው የመጀመሪያው light dependent reaction ነው light dependent reaction a reaction of photosynthesis which depends on light ማለትም ይሄ ፕሮሰስ እንዲካሄድ light ያስፈልገዋል ማለት ነው the second one is light independent reaction ማለትም በላይት ላይ ዲፔንድ አይሆንም ማለትም ይሄ ፕሮሰስ እንዲካሄድ light አያስፈልገውም ማለት ነው ኦኬ ስንቀጥል ወደ ኢንዲፔንደንት ሪአክሽን እነዚህ ሁለቱ ኢንዲፔንደንት ሪአክሽኖች ናቸው ማለትም ብቻቸው ማካሄድ የሚችሉ ሲሆኑ እነሱን ኮምፔር ኤንድ ኮንትራስት እናድርግ ማለት ነው የመጀመሪያው ላይት ዲፔንደንት ሪአክሽን ነው ላይት ዲፔንደንት ሪአክሽን እንደነገርኳችሁ ቀደም በላይት ዲፔንድ የሚሆን ሲሆን takes place in the grana ማለትም ግራና ውስጥ ነው የሚካሄደው ማለትም ያው እነዚህ ሁለቱ ፕሮሰሶች ክሎሮፊል ውስጥ እንደሚካሄዱ እናውቃለን እና ክሎሮፊል or chloroplast ደግሞ ሁለት ፓርቶች አሉት ያው ዩኒት 4 ላይ እንዳነበ ማለት እንደምናውቀው ማለት ነው ሁለት ፓርት አለው ግራና እና ፍሉድስቶርማ የሚባል ሲሆን ግራና በውስጡ ቴላኮይድን ይዛል ቴላኮይድ ውስጥ ደግሞ ላይት ዲፔንደንት ሪአክሽን ይካሄዳል ማለት ነው ፍሉድስቶርማ የምንለው ደግሞ ላይክ ፍሉድ ነገር ነው እሱ ደግሞ ላይት ኢንዲፔንደንት ሪአክሽን ኦከር የሚያደርግበት ቦታ ነው እሺ እና ምን ይላል the first phase of photosynthesis that involved the photolysis of water occur የሚያደርገው እዚህ ውስጥ ነው ማለት ነው ማለትም like water molecule ወደ ኦክሲጅን እና ወደ ሃይድሮጅን ክላስ or ወደ ፕሮቶን እና ወደ ኤሌክትሮን የሚቀየርበት ፕሮሰስ ነው ይሄ እና ሌላ ደግሞ the production of two molecule ሁለት ሞለኪውሎች ፕሮዲዩስ ይደረጋሉ እዚህ ላይ ማለት ነው እነዚህም ሁለት ሞለኪውሎች ማንና ማን ናቸው the ATP እና NADP ናቸው ATP እና NADP ናቸው ማለት ነው that used to drive the synthesis of carbohydrates in light independent reaction of the photosynthesis ማለትም like ATP እና NADP በጣም necessary ናቸው ማለትም like light dependent የምናካሄድበት ዋና ምክንያት ATP እና NADP ኦብቴን ለማድረግ ነው ይሄ ATP እና NADP ደግሞ ለሰከንድ ፕሮሰሱ ማለትም ለላይት ኢንዲፔንደንት ፕሮሰስ በጣም አስፈላጊ ናቸው ማለት ነው እሺ let's see the next ማነው light independent reaction እሱን ስናይ it takes place in stroma of chloroplast ቀደም እንደነገርኳችሁ like chloroplast ሁለት ፓርት አለው ብያችኋለሁ ማለትም ግራና እና ፍሉድስቶርማ የሚባለው ነው ግራና ላይ በውስጡ ቴላኮይድን ሲይዝ ላይት ዲፔንደንት ሪአክሽን እዛ ነው የሚካሄደው ፍሉድስቶርማ ውስጥ ደግሞ ላይት ኢንዲፔንደንት ሪአክሽን ይካሄዳል ማለት ነው እና it's a second phase of photosynthesis that involve in a production of glucose by fixing carbon dioxide into pre-existing 5 carbon molecule within the chloroplast detailing እነዚህን ፕሮሰሶች እናያቸዋለን ማለት ነው just compare and contrast እናደርግ ነው ማለት ነው አሁን እሺ ቀጣይ light dependent phase of the photosynthesis in detail ስናየው ያው እንግዲህ ቅድም እንዳልኳችሁ light dependent phase of photosynthesis light ላይ በጣም በላይት ኤነርጂ ዲፔንድ ይሆናል እና the synthesis of the two molecules that will in turn drive the light independent reaction ማለት ነው እሺ ስንቀጥል ሁለት አይነት ሞለኪውሎች አሉ እነዚህ ሁለቱ ሞለኪውሎች ማን ናቸው ATP ነው አንደኛው this provides energy for the reaction
and reduced NADP ደግሞ አለ ቀደም እንደነገርካችሁ this provide the hydrogen ions for the key reduction ማለትም እነዚህን ሁለቱን ማምረት የሚያስፈልግበት ምክንያት ምንድነው አንድ ATP በኋላ ላይ light independent reaction ላይ ኢነርጂ ይሆናል ማለትም አሳን ኢነርጂ እንጠቀመዋለን ማለት ፕላንቶች ይጠቀሙታል and NADP ደግሞ reduced NADP ደግሞ ያው ኮኤንዛይም ስለሆነ ሃይድሮጅን ያመላልስልናል ማለት ነው እሺ እና NADP is very similar to NAD ማለት NADP እና NAD ተመሳሳይ ይመስለናል ያው very similar ናቸው ግን NADP ፕላንት ውስጥ ሲገኝ NAD ደግሞ አኒማል ውስጥ አሳነ ምንድነው አሳ ኮኤንዛይም ወይም ደግሞ አሳ ሃይድሮጅን ትራንስፈር ምን ተጠቀመው ሞለኪውል ናቸው እና እነዚህ ሁለቱ ይለያያሉ ማለት NAD አኒማል ውስጥ ሲገኝ NADP ደግሞ ፕላንት ውስጥ የሚገኝ ነው ማለት ነው just ሁለቱም ስራቸው ምንድነው ሃይድሮጅንን ትራንስፖርት የማድረግ ፈንክሽን ያላቸው ማለት ነው ኦኬ ስንቀጥል how is the structure of chloroplast suited to its function chloroplast እንዴት ነው ስትራክቸሩ ለፈንክሽኑ suited የሆነው የሚለውን ስናይ chlorophyll and other photosynthetic sensitive pigment molecules are arranged in a special photosystem that are linked to the electron transport chain ማለትም like chloroplast በጣም suited ነው the photosynthesis process እና በውስጡ ደግሞ photosensitive እንትን ፒግመንቶች አሉ and in addition to chlorophyll ማለት ነው እና እነዚህ ፎቶሲንቴሲስ ፒግመንቶችና ክሎሮፊል ከኤሌክትሮን ትራንስፖርት ቼን ጋር ሊንክ ያደረጉ ናቸው ኤሌክትሮን ትራንስፖርት ቼን ምን እንደሆነ በኋላ ላይ እናያለን ሌላው ፎቶሲስተም የሚባለው ነገር ነው ፎቶሲስተም a biochemical mechanism by which chlorophyll absorbs light energy ፎቶሲስተም ማለት የፓርት ነው የክሎሮፕላስት ፓርት ነው እና ዋና ኤሙ ምንድነው ላይትን አብዞርብ ማድረግ ነው እና ፎቶሲስተም እንትን ሁለት ፓርቶች አሉት ፎቶሲስተም 2 እና ፎቶሲስተም 1 በመባል ይታወቃሉ እነዚህ ሁለት ፎቶሲስተም አይነቶች ማለት ነው እና is sensitive to light of different wavelengths and linked to different electron transport chain ማለትም like እነዚህ ሁለቱ በዌቭሌንግስ ይለያያሉ ማለት አብዞርብ የሚያደርጉት ላይት ማለት ነው በተጨማሪም ደግሞ ስራቸውም ወይም ዋና ኤማቸው በፕሮሰሱ ላይ እሱም ይለያያል ያንን በኋላ ላይ ዲፈረንሺየት እናደርገዋለን ማለት ነው ኦኬ ስናይ የመጀመሪያው ምንድነው ፎቶሲስተም 1 ነው ፎቶሲስተም 1 ፎቶሲንቴቲክ ማለት የፎቶሲስተም 1 ስራው ምንድነው ላይት አብዞርብ ማድረግ ነው እና ሌላ ስሙ እንደሆነ ላይክ P700 ናኖሜትር በመባል ይታወቃል ማለትም ይሄ ፎቶሲስተም 1 700 ናኖሜትር ወይም ደግሞ 700 ናኖሜትር የላይትን ዌቭሌንግዝ ነው አብዞርብ ማድረግ የሚችለው ማለት ነው እና በኤሌክትሮ ትራንስፖርት ቼን ላይ ትልቅ ኢፌክት አለው ማለት ነው ቀጣዩ ማነው ፎቶሲስተም 2 ነው ፎቶሲስተም 2 ደግሞ ያው P680 or 680 nanometer በመባል ይታወቃል እሱም like 680 nanometer of wavelengths of light ነው absorb የሚያደርገው ማለት ነው እሺ እና እነዚህ ሁለቱ ተመሳሳይ እንትን ኮምፖነንቶች በውስጣቸው ይይዛሉ የመጀመሪያው a photosystem consists of a number of pigments molecules all clustered around one particular chlorophyll molecule called a reaction center molecule reaction center molecule የሚባል አለ እሱን like እሱ like clustered ሆኖ ወይም ደግሞ ተበትነው የሚቀመጡ ፎቶሲንቴቲቭ ፒግመንቶች አሉ ወይም ሞለኪውሎች አሉ ማለት ነው reaction center molecule የምንለው ምንድነው where the reaction or the electron transport chain ጋር linked የሆነ ሲሆን ምንድነው እዛ ጋር ነው ሪአክሽኑ ቢግን የሚያደርገው ማለት ነው ወይም ደግሞ light independent reaction ቢግን የሚያደርገው እዛ ላይ ነው Now, these cluster pigment molecules are called an antenna complex ይባላሉ antenna complex የምንላቸው ምንድነው like electron አብዛኛውን ጊዜ ኤሌክትሮን ነው እንትን የሚሉት አብዞርብ የሚያደርጉት እና ይሄንን ኤሌክትሮን ግን እነሱ ብቻ አይዙትም ለማን ይሰጡታል ማለትም ያ ኤሌክትሮን በማን በኩል ማለፍ አለበት በሪአክሽን ሴንተር ሞለኪውል በኩል ማለፍ አለበት ማለት ነው እሺ እና
and not only the reaction center molecule is positioned next to the electron transport chain ማለትም ቀደም እንደነገርኳችሁ reaction center molecule አለ ከዛ በኋላ clustered የሆኑ ፒግመንቶች አሉ እነዛ ፒግመንቶች ምን ይባላሉ አንቴና ኮምፕሌክስ ይባላሉ ብያለሁ ከዛ እነዚህ አንቴና ኮምፕሌክሶች ኤሌክትሮን ካገኙ ለማመስጠት አለባቸው ለሪአክሽን ሴንተር ሞለኪል መስጠት አለባቸው ስለዚህ ሪአክሽን ሴንተር ሞለኪል ላይ መጨረሻ ላይ ዴስቲንድ የሆነው ኤሌክትሮን ወዴት ይሄዳል ወይም ደግሞ ወዴት ይላካል ማለት ነው ወደ ኤሌክትሮን ትራንስፖርት ቼን ፕሮሰስ ውስጥ ይገባል ማለት ነው እሺ ከዛ energy absorbed by other molecules in the photosystem is transferred to a reaction center molecule where later independent reaction begin ብያለሁ and different pigment molecules in the antenna complex can absorb different wavelengths of light ማለትም እነዚህ antenna complexዎች የተለያየ wavelengths of light absorb ማድረግ ይችላሉ ማለት ነው እሺ እና the reaction center molecule ቀደም እንዳልኳችሁ ዲቴይል ገብተን ስናየው chlorophyll A የሚባል ሞለኪል አለ ማለትም chlorophyll part ነው chlorophyll B chlorophyll A chlorophyll B እና carotenoid የሚባሉ እንትኖች አሉ ሰብስታንሶች አሉ ስለዚህ reaction center molecule ሊሆን የሚችለው ምንድነው chlorophyll A እና A ብቻ ነው ማለት ነው ሌላው the range wavelengths each molecule absorb is the absorption spectrum ይባላል ወይም ደግሞ absorption capacity የሚባልበት ጊዜ አለ ማለትም ይሄ ምንድነው how much wavelengths of light absorb ማድረግ የሚችሉበት capacity ወይም ደግሞ ability ነው ማለት ነው plantos ማለት ነው እና ሌላው reaction center molecule where light dependent reaction begin ማለት ነው like keywordዎቹን ያያየን ስንሄድ ሌላው antenna complex እንዳልኳችሁ ምንድነው an array of protein and chlorophyll lights harvesting molecules embedded in a thylakoid membrane antenna complex ምንላቸው photosynthetic pigmentos ናቸው ምን ሆነው ነው like clustered ሆነው የምናገኛቸው ናቸው absorption spectrum ያው the range of wavelengths of a molecule absorbs now okay ሌላው absorption action spectrum ይባል ደግሞ አለ action spectrum ወይም ደግሞ action capacity ምንለው ምንድነው like በዛ በተሰጠን wavelengths photosynthesis process የመካሄዱ probability ምን ያህል እንደሆነ የሚያሳየን ነው ወይም ደግሞ effectiveness of photosynthesis ማለት ነው በዛ wavelengths actually planቶች አሁን green lightን absorb አያደርጉም ማለት ምንድነው የሚያደርጉት ሪፍሌክት ነው የሚያደርጉት ለዛ ነው ፕላንቶች ግሪን ሆኖ አፒር ያደረጉት ማለት ነው ስለዚህ የግሪን ዌቭሌንግዙ almost ወደ 500 ናኖሜትር ሲሆን እና ያንን ያንን ላይት አብዞርብ ያደርጉት ማለት ነው ሶ በዛ ዌቭሌንግስ ፎቶሲንቴቲክ ማለትም የፎቶሲንቴቲክ ኢፌክቱ ወይም ደግሞ ፕሮሰሱን የማካሄዳቸው ፕሮባቢሊቲ በጣም ሎ ነው ማለት ነው እሺ ያው እንዳልኳችሁ ይሄንን ግራፍ ስንመለከት ይሄን ግራፍ ስንመለከት chlorophyll A አለ chlorophyll A represent የተደረገው በምንድነው በግሪን ነው ያው ሌላ ደግሞ chlorophyll B በyellow ምናየው ግራፍ ነው chlorophyll I mean የካሮቲኖይድ ደግሞ በሬድ represent አድርጎታል ማለት ነው እና ሁለቱን ስናይ absorption of light ከላይ ያለው ግራፍ absorption of light by chloroplast pigment በእነዚህ pigment absorb የሚደረገው ሲሆን like x axis y I mean x axis wavelength ሲሆን y axis ደግሞ absorption እንትናቸው ነው ቴንደንሲያቸው ነው ማለት ነው እና ይሄንን ስናይ ከ500 እስከ 600 ናኖሜትር ድረስ ያለው ማለትም እዚህ ጋር ያለው ሬንጅ ምንድነው በጣም የወረደ ነው like absorb የሚያደርጉት capacity ማለትም almost አብዛኛው ምንድነው green light ነው green light ደግሞ በፕላንቶች absorb አይደረግም ለዛ ነው green ሆኖ appear ያደረጉት ይሄ ምክንያታቸው ነው ማለት ነው እና እነዚህን እንትኖች እንዳረሷቸው እነዚህን ሶስቱን chloroplast pigmenቶች እንዳረሷቸው ያው chlorophyll A ቀደም እንዳልኳችሁ reaction center molecule ሲሆን ይሄ ደግሞ chlorophyll B እና carotenoids ደግሞ like additional pigmenቶች ናቸው ማለት ነው ወይም antenna complex ልንላቸው እንችላለን እሺ ቀጣይ የምናየው ደግሞ ምንድነው ከታች የምናየው the rate of photosynthesis ነው ሬቱ እንዴት ነው ስንል like አሪፍ ነው ከ400 እስከ 500 ድረስ ግን አሁንም
እንደምናየው ከ500 እስከ 600 ባለው ሬንጅ ውስጥ አሁንም ፎቶሲንተሲሱ ሎ ነው እንደምናየው ያ ምክንያቱ ምንድነው ፕላንቶች ግሪን እንትን ስለማይሉ ነው ማለት ነው ስለማይጠቀሙ ነው በሚለው እንሄዳለን ማለት ነው እሺ ሌላው what happens in the light dependent reaction the light dependent reaction ውስጥ ምን happen ያደርጋል የሚለውን እኔ the light dependent reaction use light energy to drive the photosynthesis of two molecules that will in turn drive the light independent reaction ያው ቀደም እንደነገርኳችሁ ATP እና reduced NADP ናቸው በዋነኝነት እዚህ ውስጥ የሚመረቱት and NADP ያው እንደነገርኳችሁ ቀደም ተመሳሳይ ነው ማለት ነው እሺ the main events in the light dependent reaction ላይ ስንመጣ በመጀመሪያ electrons in the chlorophyll molecules in the photosystem 2 are excited by the energy photons of light they become more energetic because of extra energy they escape from the chlorophyll and pass through the electron acceptor the primary electron acceptor ይሄ ምን ማለት ነው like ኤሌክትሮኖች ክሎሮፊል ላይ እንደነገርኳችሁ like light absorb ይደረጋል light absorb በሚደረግበት ጊዜ ያው photosystem 2 ከphotosystem 2 ነው የሚጀምረው ፕሮሰሱ ማለት ነው እና ከphotosystem 2 ላይ ምን ይደረጋል ማለት ነው ውሃ ብሬክ ይደረጋል ማለትም ወደ ሃይድሮጅን ወደ ኦክሲጅን እና ሃይድሮጅን አልኩኝ ወደ ፕሮቶን ወደ ኦክሲጅን እና ወደ ኤሌክትሮን ስፕሊት ይደረጋል ወተር ከዛ ያንን ጌን የተደረገችው ኤሌክትሮን ወደ photosystem 2 ውስጥ ነው የምትገኘው እና photosystem 2 ላይ ደግሞ like መጨረሻ ላይ reaction center molecule ላይ ትደርሳለች ያቺ ኤሌክትሮን ማለት ነው ያቺ ኤሌክትሮን ወደ reaction center molecule ከደረሰች በኋላ ወደ ማን ትላካለች ኤሌክትሮን አክሴፕተር ወደ primary electron acceptor ትላካለች ማለት ነው ከዛ በኋላ ምን happen ያደርጋል the conditions created in the chloroplast are ያው ቀደም አሁን እንደነገርኳችሁ ነው ከዛ ፕሮሰሱ ማለትም water split ይደረጋል በፎቶላይሲስ ከዛ በኋላ ወደ ኦክሲጅን ወደ ፕሮቶን እና ወደ ኤሌክትሮን ይቀየራል ማለት ነው እና አማውንቶቻቸውን እያያዛችሁ ማለትም 2 water molecule ካለ two water molecule ካለ ወደ 2 ኦክሲጅን እና ወደ 4 ፕሮቶን እና 4 ኤሌክትሮን አካባቢ ኦብቴን ማድረግ እንችላለን ማለት ነው now this light dependent splitting of water is called photolysis and the electrons replace those lost from the chlorophyll molecule ከክሎሮፊል የወጣው ሞለኪውል አለ አይደለ ማለትም ከክሎሮፊል ነው ኤሌክትሮን ኤክሳይትድ የሚሆነው ከዛ like በፎቶላይሲስ የተገኘው አራቱ ኤሌክትሮኖች ደግሞ ክሎሮፊል ሎስት ያደረገውን ኤሌክትሮን ይተኩታል ማለት ነው and the primary electron acceptor pass electrons to the next molecules in an electron transport chain ወይም ደግሞ ወደ ፕላስቶኪነን የሚባል substance ኤሌክትሮኑን ሙቭ ያደርጋል ማለት ነው እሺ and the electron then pass along a series of cytochromes cytochrome ምንላቸው ምንድናቸው carrier ናቸው እና በቃ አሁን like ኤሌክትሮኑ እንትን ኤክሳይትድ ከሆነ በኋላ ካን carrier ወደ ሌላ carrier ይዘላል ማለት ነው ኢነርጂ ስላለው እና ማለትም ከphotosystem 2 ወደ primary electron acceptor ከprimary electron acceptor ወደ ይሄዳል ማለት ነው ወደ ፕላስቶኪነን የሚባል አለ ፕላስቶኪነን የምንለው like መንቀሳቀስ የሚችል እንትን ነው carrier እንትን ነው protein ነው or carrier protein ያ ነው ማለት ነው ሌላው ፕላስቶሲያኒን የሚባለው ነው I mean plasto chain or plastocyanin የሚባል እንትን አለ substance አለ ወደዛ ኤሌክትሮኖቹ እየዘለሉ ማለትም ሲኩዌንሱን እናይዋለን ከphotosystem 2 ወደ primary electron acceptor ከprimary electron acceptor ወደ plastocyanin ከplastocyanin ወደ cytochromes ከcytochromes ወደ plastocyanin እያለ ይሄዳል ማለት ነው እሺ then one of the molecules in the cytochrome complex is a proton or hydrogen pump ነው ማለትም cytochrome ቀደም እንደነገርኳችሁ ኤሌክትሮን carriers ናቸው ማለትም ኤሌክትሮኑ በማከላቸው በሚያልፍበት ጊዜ ማለትም ከአንድ carrier protein ወደ ሌላ carrier protein jump በሚያደርግበት ጊዜ
ሃይድሮጅኖቹ ፓምፕ ይደረጋሉ ከነዚህ ውስጥ ደግሞ ሃይድሮጅን ሳይቶክሮም ኮምፕሌክስ የሚባለው እንትን ይልልናል ማለት ነው ሃይድሮጅኖቹን ፓምፕ በማድረግ ወደ ኢነር ሜምብሬን እንዲገቡ ወይም ደግሞ ወደ ታላኮይድ እንዲገቡ ያደርግልናል ማለት ነው ማለትም as electrons are transferred to the and then transfer from this molecule the energy they lose powers in the pump which moves the proton from the stroma to the chloroplast space inside the thylakoid ማለት ኤሌክትሮኖቹ ሲዘሉ ወይም ደግሞ ጃምፕ በሚያደርጉበት ጊዜ ሎዝ የሚያደርጉት ኢነርጂ አለ ያ ሎዝ የሚያደርጉት ኢነርጂ ሃይድሮጅን አዮኖቹን ወደ ውስጥ ፓምፕ እንዲያደርጉ ያደርጋቸዋል ማለት ነው and this leads the accumulation of protons inside the thylakoid ማለትም thylakoid ማለት inner membrane ነው ብያቸዋለሁ እና እዛ ውስጥ እንትን እንዲል ሃይድሮጅኖቹ accumulate እንዲያደርጉ ያደርጋቸዋል ይሄ ደግሞ በኋላ ላይ በጣም ትልቅ ጥቅም አለው ማለት ነው በጣም ትልቅ ጥቅም አለው እሺ Now, electrons in chlorophyll molecules in the photosystem 1 are excited at this photosystem, absorbs photons of light and escape from the molecule. As each car seeders, like photosystem 1 like seeders, ቀደም እንደነገርኳችሁ መያዝ ያለባችሁ እንትኑ ፕሮሰሱ የሚጀምረው ከፎቶሲስተም 2 ነው ማለት በ1 እና በ2 እንዳትሸወዱ ማለት ነው ፎቶሲስተም 2 ላይ ይጀምራል ከዛ ልክ ኤሌክትሮኑ ጃምፕ አድርጎ ፎቶሲስተም 1 ላይ ሲደርስ ብዙም ኢነርጂ አይኖረው ስለዚህ ኢነርጂ እንዲኖረው photosystem 1 ላይ ድጋሚ light absorb ተደርጎ ኤሌክትሮኑ ኤግዛይት እንዲደረግ ይደረጋል ማለት ነው እሺ and they are replaced by electrons that have passed down the electron transport chain from this photosystem 2 and ስለዚህ አሁንም like photosystem 1 ላይ ኤሌክትሮን ሎዝ አለ መጀመሪያ ላይ ማለት ነው ከዛ እነዚህ ጃምፕ ያደረጉት ኤሌክትሮኖች በማን ይተካሉ ማለት ነው ከፎቶሲስተም 2 የሚመጡ ኤሌክትሮኖች ይተኩታል ማለት ነው እሺ ሌላው the electron then pass along the second electron transport chain ferredoxin የሚባል አለ ferredoxin የምንለው ምንድነው እሱም ቼን ነው ግን ይሄኛው ጥቅሙ ምንድነው ይሄ ferredoxin ትራንስፖርት እንትን ነው ፕሮቲን ነው ወይም ደግሞ carrier ፕሮቲን ነው እና እዚህ ጋር ያለውን ኤሌክትሮን ለማን ይሰጣዋል ማለት ነው ለNADP reductase ማለት እንትን ነው ኢንዛይም ነው እና ferredoxin ምንድነው የሚያደርገው ማለት ነው NADPን ሪዲዩስ ያደርጋል የያዘውን ኤሌክትሮን በመስጠት ማለት ነው የያዘውን ኤሌክትሮን በመስጠት ለNADP reduced NADP form እንዲደረግ ዋና ምክንያት ይሆናል ማለት ነው at the end of this electron transport chain they can react with the protons of hydrogens and NADP in a stroma of the chloroplast from reduced NADP ከዛ at last ምን happen ያደርጋል ማለት ነው ያው ሎስት ያደረጉት እንትን አለ Okay, በስዕል ስናየው ደግሞ more clear ይሆናል ብዬ አስባለሁ Okay, በመጀመሪያ ኤሌክትሮኑ ኤግዛይትድ ይሆናል ከማካ ፎቶሲስተም 2 ስለዚህ ፕሮሰሱ የሚጀምረው ከየት ነው ከፎቶሲስተም 2 ነው ማለት ነው ፎቶሲስተም 2 ላይ ምን ይካሄዳል H2O ወደ ምን ስፕሊት ያደርጋል ወደ ፕሮቶኖች እና ወደ ኦክሲጅን እንዲሁም in addition to the electron ማለት ነው እና ይሄ ኤሌክትሮን ኤግዛይትድ ይሆንና ማለት ነው እንትን ፎቶሲስተም 1 አብዞርብ ባደረገው ላይት ኤግዛይትድ ይሆንና ማለትም ኢነርጂ ያገኝና ወደ ፕራይመሪ አክሰፕተር ይሄዳል ከዛ ወደ ፕራይመሪ አክሰፕተር ከሄደ በኋላ ደግሞ ፕላስቶኪነም የሚባል እንትን አለ carrier protein አለ ይሄ እንትን ነው ሙቭ ማድረግ ይችላል ወይ መንቀሳቀስ ይችላል እሱ ጌን ያደርገውና ለማን ይሰጣል ማለት ነው ለሳይቶክሮም ኮምፕሌክስ ይሰጣል ለሳይቶክሮም ኮምፕሌክስ ላይ በሚደርስበት ጊዜ ያው ይሄ ኤሌክትሮን ጃምፕ እያደረገ ነው እየመጣ ያለው ማለት ነው ጃምፕ እያደረገ በሚሄድበት ጊዜ ኢነርጂ አለው ማለትም ሉዝ የሚያደርገው ኢነርጂ አለ ያን ኢነርጂ ሳይቶክሮም ኮምፕሌክስ ላይ H+ዎቹ ወይም ደግሞ ፕሮቶኖቹ ወደ ኢነር ሜምብሬን ወይም ደግሞ ወደ ቴላኮይድ H+ዎቹ እንዲገቡ ያደርጋቸዋል ማለት ነው ስለዚህ ያው action and reaction force እንደሚባለው ማለት ነው በፊዚክስ then after that ከሳይቶክሮም ኮምፕሌክስ ደግሞ ወደ ይሄዳል ወደ ፕላስቶሲያኒን የሚባል carrier compound or protein ጋር ይሄዳል ከዛ በኋላ ወደ ፎቶሲስተም 1 ይገባል ማለት ነው then after that ከፎቶሲስተም 1 ኤሌክትሮኑ ኤግዛይትድ ይሆንና more energy ያገኛል ማለትም like ኤሌክትሮኑ እዚች ጋር ኢነርጂ ሉዝ ያደርገ ስለሚመጣ የሆነ ሳለ ኢነርጂው ያለቀበት በሚመጣበት ጊዜ ፎቶሲስተም 1 ላይ ድጋሚ ኤግዛይትድ ይሆንና
በፕራይመሪ ወደ ፕራይመሪ አክሴፕተር ይሄዳል ማለት ነው ከፕራይመሪ አክሴፕተር ደግሞ ወደ ፌሪዶክሲን ይሄዳል ይሄ ፌሪዶክሲን ቀደም እንዳልኳችሁ ምንድነው በውስጡ ኤንኤዲፒ ሪዳክቴስ አለ እና ኤሌክትሮን ይዟል ኤሌክትሮን ስለያዘ በኤንኤዲፒ ሪዳክቴስ አማካኝነት ያንን ኤሌክትሮን ለማን ይሰጠዋል ለኤንኤዲፒ ከዛ ኤንኤዲፒ ኤሌክትሮን ሲያገኝ ሪዲዩስድ ሆነ ማለት ነው ከዛ በኋላ ግን ያን ስቴብል ለመሆን ኦር የኤንኤዲፒ ዋና ኤሙ ምንድነው ሃይድሮጅን ትራንስፈር ለማድረግ ስለሆነ ኢነር ሜምብሬን ውስጥ ያሉት ኤንኤዲፒዎች አይ ሚን ኤች ፕላሶች ወደ ኤንኤዲፒ ይመጡና ከኤንኤዲፒ ጋር ኤንኤዲፒ ኤች ኦር ሪዲዩስድ ኤንኤዲፒ ፎርም ያደርጋሉ ማለት ነው ሶ we've got ኤንኤዲፒ ኤች ኦር ሪዲዩስድ ኤንኤዲፒ እናገኘን ማለት ነው በተጨማሪም ኤንኤዲፒ ኤች በሚሰራበት ጊዜ እነዚህ ፕሮቶኖች የሚያልፉት በማን ነው በኤቲፒ ሲንተስ ያው ኤቲፒ ሲንተስ ምን እንደሆነ ታውቃላችሁ ማለት ሬስፓይሬሽን ላይ ኤቲፒን ፎርም የሚያደርግ ኢንዛይም ነው እና ለእሱ ኢንዛይም ደግሞ እንትን እንዲሰራ ግዴታ ኤች ፕላሶች በኬሚዮ ኦስሞሲስ ኦር በዲፊዥን አማካኝነት በኤቲፒ ሲንቴስ ሲያልፉ ኤቲፒ ሲንቴስ ሮተሪ ይሽከረከራል ሮተሪ ሲሽከረከር ካታሊክ ኖቦቹ አክቲቬትድ ይሆናሉ እና ያ ደግሞ ኤቲፒ ሲንቴስ ኤቲፒን እንዲሰራ ወይም ደግሞ ኤዲፒን ከፒአይ ጋር እንዲያቀላቅል አክቲቬት ያደርገዋል ወይም ደግሞ ይረዳዋል ማለት ነው ሶ በአንድ ድንጋይ ሁለት ወፍ ማለት ነው ኤቲፒም ተሰራ NADP H or reduced NADP ንም አገኘን then we are done ማለት ነው እዚህ ጋር ኦኬ ፎቶሲንቴቲክ ዩኒት ላይ ፕላንቶች ሁለት አይነት ሳይክል ነው የሚያካሂዱት ማለትም በላይ ዲፔንደንት ጊዜ ሁለት አይነት ወይ ሊጠቀሙ ይችላሉ ያንን ፕሮሰስ ለማካሄድ ማለት ነው እና የመጀመሪያው ናይን ሳይክሊክ ፎስፎሪሌሽን የሚባለው ነው ይሄ ፕሮሰስ ምንድነው ከፎቶሲስተም ቱ የሚጀምረው ማለትም ቅድም ያየነው ፕሮሰስ ነው ማለትም ፕላንቶች ምንም አይነት ሾርቴጅ ወይም ደግሞ ሁሉም ነገር ሲሟላላቸው የሚያካሂዱት ፕሮሰስ ነው እና ከፎቶሲስተም ቱ ነው የሚጀምረው እና እዚህ ጋር ዋና ዲፈረንሱ ወይም ደግሞ ልዩነቱ ከሳይክሊክ ፎስፎሪሌሽን ጋር ምንድነው the electrons from the chlorophyll are not recycled in any way ሪሳይክል አይደረጉ ማለትም ከክሎሮፊል የወጡት ኤሌክትሮኖች ሪሳይክል አይደረጉ ያ ነው ማለት ነው non cyclic phosphorylation ማለት ሳይክሊክ ላይ ስንመጣ በምን ጊዜ ነው ይሄ ነገር happen የሚያደርገው የሚለውን ስናይ ይሄ ነገር happen የሚያደርገው መቼ ነው like ካርቦን ዳይኦክሳይድ ሾርቴጅ በሚኖርበት ጊዜ ማለትም ካርቦን ዳይኦክሳይድ በሚያጥራቸው ጊዜ ነው እና ፎቶሲስተም 1 ላይ ነው የሚጀምረው ፕሮሰሱ እና በፎቶሲስተም 1 ላይ ነው የሚጀምረው then ኦክሲጅን እና reduced NADP እዚህ ጋር ፎርም አይሆኑ ምክንያቱም like ፎቶሲስተም 2 ላይ ውሃ ስፕሊት ይደረጋል ስለዚህ ኦክሲጅን ፎርም የሚደረገው ዘጋን ፎቶሲስተም 2 ላይ ነው በተጨማሪም ደግሞ ኤሌክትሮኑ ሪፕሌስ የሚደረግ ከሆነ NADP reduced ሊሆን አይችልም ማለትም ለNADP የሚሰጠው ኤሌክትሮን ነው ማለት ነው ክሎሮፊል ውስጥ መልሶ የሚገባው በዚህ ጊዜ NADP ፎርም አይደረግ ማለት ነው ስለዚህ ኦክሲጅን እና NADP ፎርም አይደረጉም በዚህ ጊዜ then compare እና contrast እናደርግ በናን ሳይክሊክ ፎስፎሪሌሽን ጊዜ ያው ይሄ ኤሌክትሮን ትራንስፖርት ቼን ወይም ደግሞ ሜምብሬኑ ቢሆን ኤሌክትሮን ከካሪየር ፕሮቲኖች እየዘለለ መቶ መጨረሻ ላይ በሪዲዩስድ NADP ነው እንትን የሚለው ጌን የሚደረገው ወይም ደግሞ አክሰፕት የሚያደርገው NADP ነው then after that እዚህ ጋር ደግሞ ስናይ ሃይድሮጅኖቹ like NADP ፎርም እንደሚደረግ እዚህ ጋር easily ማየት እንችላለን እንደሆነ ማለት in the inner membrane H ፕላሶች አሉ እነዚህ H ፕላሶችን ማናክስ በዚህ በኬሚዮ ኦስሞሲስ ፕሮሰስ ወደዚህ ይወጣሉ በሚወጡበት ጊዜ ምን ፎርም ይደረጋል ማለት ነው እዚህ ጋር ATP ፎርም ይደረጋል ምክንያቱም ATP ሲንቴስ ኢንዛይሙ ይሄኛው ስለሆነ ማለት ነው ATP ሲንቴስ ኢንዛይሙ then after that ሃይድሮጅኖቹን NADP ፎርም ሲቀበላቸው ADP እና P ደግሞ ATP ሲንቴስ በማቀላቀል ATP ፎርም ያደርጋል እና ኖርማል ፕሮሰስ የሚካሄደው ናን ሳይክሊክ ላይ ሲሆን ሳይክሊክ ላይ ግን ልዩነቱ ምንድነው ማለትም ኤሌክትሮኖቹ ከካሪየር ፕሮቲን እየዘለሉ ይመጡና ድጋሚ ሪፕሌስ ይደረጋሉ ወይ ደግሞ ወደ ክሎሮፊል ይገባሉ ማለት ነው ይሄ ነው ዲፈረንሱ